እንዴት ናችሁ? በያላችሁ በሰላማችሁ ብዛ። ይህ ኖላዊ መንፈሳዊ የዩቲዩብ ቻናል ነው። ዛሬ 10 ጣፋጭና ደስ የሚሉ ያልተለመዱ መጽሐፍ ቅዱሳዊ ስሞችና ትርጉሞቻቸው ለወንድ ልጆች የሚሆኑትን ይዤ ቀርቤያለሁ። እነዚህ ስሞች የወንድ ልጆች ስም ሲሆኑ መጽሐፍ ቅዱሳዊ ናቸው፣ ደግሞ ከነ ትርጉማቸው ነው። በጣም የሚያስገርመው ነገር እጅግ ያልተለመዱ ደስ የሚሉ ስሞች ናቸው። ለዚህ መንፈሳዊ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ደግሞ የምንለቃቸው ቪዲዮዎች እንዲደርሱት የደወል ምልክቷን በመጫን ቤተሰብ እንዲሆኑ እጠይቃለሁ። በተጨማሪም ይህንን ቪዲዮ ላይክ በማድረግ ይጀምሩ፣ ኮመንትም ማድረግ ይችላሉ። ሰውም ያቋቸው መጽሐፍ ቅዱሳዊ ስሞች ካሉ ወደ መጀመሪያው ስንሄድ አንደኛ ሲንጠኪን፣ ትርጓሜ እጣ ፈንታ። ሁለተኛ ቤሪ፣ ትርጓሜ ጥበብ። ባይዘወይ ቤሪ የሚለው ስም ደስ ይላል፣ አጭርም ነው፣ ደግሞ ደስ የሚል ትርጓሜ አለው። ቤሪ ማለት ጥበብ ማለት ነው። ሶስተኛ ዮአስ፣ ይህም ደግሞ እግዚአብሔር ሰጠ። አራተኛ ኢዮካብድ፣ የእግዚአብሔር ክብር። አምስተኛ ኢዚያ፣ እግዚአብሔር አንድ ያደርጋል። ስድስተኛ ኤልሶር፣ እግዚአብሔር አለቴ ነው። ሰባተኛ ያኪም፣ እግዚአብሔር ያበጃል። ስምንተኛ ማታትዩ፣ የእግዚአብሔር ስጦታ። ዘጠነኛ ንፍታሌም፣ የኔ ትግል። አስረኛ ኤልፋዝ፣ የአብ ስራ ወይም አብ የሰራው። እንግዲህ እነዚህ ደስ የሚሉና ጣፋጭ የሆኑ 10 ስሞችን ዛሬ አካፍያችኋለሁ። መጽሐፍ ቅዱሳዊ ናቸው። በሂብሩና እንዲሁም ደግሞ በእስራኤላውያን ባህል የተጠቀሱ ስሞች ናቸው። በግሪኩም አሉበት። ዞሮ ዞሮ ግን ከነ ትርጉሞቻቸው የተቀመጡ ናቸው። አብዛኞቹ እምነትን ሁሉ የሚጨምሩና የሚገልጹ ስሞች ናቸው ማለት ነው። እነዚህን ስሞች ለወንድ ልጆቹ ማድረግ ይችላሉ። ቀጣይም ሌሎች መጽሐፍ ቅዱሳዊ ስሞችን ይዤ ቀርባለሁ። እንዲሁም ለሴት ልጆች የሚሆኑም ስሞችንም ይዘን ቀርባለን። ይህን ቪዲዮ ከወደዱት ሼር እና ላይክ ያድርጉ። ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካም ቀን ይሁንልዎ። ሻሎም።